Abi. አንተ ቆይ አንድ የምጠይቅህ ነገር አለ እያልኩ ስል ምንድን ነው የሚጠይቁኝ ደግሞ? ዘኪ አቤት ዘከረስ አቤት። ስማ፣ ያን ጊዜ ይህን ያልጋ ልብሱን በሻንጣ ይዛ የመጣችው መገናኛ ነው የምትነግደው ያልከኝ ነኝ ይቺ ቻይ ነው። አዎ ያልጋ ልብሱን አዳምጠኝ። ያልጋ ልብሱን በሻንጣ ይዛ የመጣችው መገናኛ ነው የምትነግደው ያልከኝ ነች ይቺ ቻይኗ። ሳቁብኝ፣ ሞድ እያዙብኝ ነው ዛሬ ደግሞ። እንዴት ነው ጤንነት? ሰላም ነው ነው ሞድ እያዙብኝ ነው ዛሬ። አየህ፣ አይ ማማዝነሽ ይሄ እንዳነጠፍከው ይኸው ንጡህ ነው። ይኸው ምን ጭነው? እንዳነጠፍከው ነው ንጡህ ነው። ይሄ ይኸው እንዳነጠፍከው የእንትኑን ለማማዝናሽ በተሻላችሁ አቅም ለማማዝናሽ የሚሆን ሳልተጣጠርም ልብስ ሳልለብስም ፎቶ ያረሱኛል። ልብስ የልብስ ማጠቢያ ማሽን ልብስ ተባበሩን። ሳልለብስም አንዲት እህት ፎቶ ብዬሽ ያነሱኛል። ደህና ማሽን ልብስ ሳልለብስም ሳልስተካከልም ዘኬ ጤንነት ደህና ነኝ። ሰላም ነው? ቸርነት ደህና ነው? ደህና ነው፣ እግዚአብሔር ይመስገን። ይሄ ፎቶ እያነሱ ነው። ይሄ የአይኑ ብርሽን አይኔ አበራብኝ። አይኑ ብርሽን አደል? አታብራባቸው አንተ። መልካችሁን እኮ አይለይም። አይኔ የሰው መልክ አይለይም። አይኔ ሞራ አደል የተገፈፈው? የተገፈፈው በመንግስት ከዛው መነጥር አዘዙልኝ። መነጥሩም የመንግስት ጊዜው ብዙ ጊዜ ሲደረግ ተበላሸ መነጥሩ። ይህን አንተ ይሄ ለቆ የቀየርከውን ቀየሩልኝ። ይሄ እዛው እግር የሚራመድ ጊዜ የነበርኩ ጊዜ የፀጉር ማን ነው የልብስ ማጠቢያ ማሽኑ በጣም ያስፈልገናል። እሱን ነገር ተባበሩን። እስከ 25 ሺህ ብር ምናምን ይመስለኛል። እኔ አላውቀውም፣ ግን ደህና ጥሩ የሆነ የልብስ ማጠቢያ ማሽን ገዝታችሁ ብትሰጡን ደስ ይለናል። ይኸው በቀደም እንዳነጠፍከው ይኸው ንጡህ ነው። በቀደም እንዳነጠፍከው ይኸው ንጡህ ነው። ይኸው እኔም ተጠንቅቄ ነው ያስቡት። ይኸው በቀደም ቀይረህ አንጥፈኸው እንደሄድክ ይኸው ንጡህ ነው። እኔም ተጠንቅቄ ነው ያስቡት። ይኸው አዲስ ገዝተን ነው እማማ ዝናሽ፣ ያን መጣን ነው። ይኸው ጌታ የተመሰገነ ይሁን። አሜን። ይኸው ፎቶ ጫማው ቆንጆ ጫማ ልክ የሚሆን እዛ ሄጄ ተለክቶ የተገዛ አይመስልም። ልኬ ይሄ ጫማው ልኬ ነው ያመጣልኝ። እኔ አይደለሁም እኮ ደግሞ ደስ የሚል ጫማ ያመጣልኝ። እርሶ ደግሞ ለእኔ ጫማ ግዙልኛ። ተሰምጥቼ ያበያ ሰሞን የፍልሰታ ጦን ገባ አይደለም? ገና ነው። አልገባም። በህግ አምላክ አልገባም፣ አልገባም። ትናንት አልገባም? ኧረ አልገባም፣ ገና ነው። ዛሬ ቀን ገና 23 ጊዮርጊስ ነው። ዛሬ ጊዮርጊስ፣ ቅዱስ ጊዮርጊስ ነው። አሁን ወተት እገዛለታለሁ። ወተት ይጠጣል። እርጎ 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 ትናንት ልደታ ነኝ እና ሲያንድ ትናንት እመቤቴን ራብ ሚካኤልን አልገባም ጾም ገና 23 ነው ዛሬ ቅዱስ ጊዮርጊስ እኔ በቃ ቢር እንደሆን ጭማቂውን ጠጣለሁ። እኔ በቃ ግን ዛሬ አልገባም። እሺ ጾም ዋና ነገር እኔ ማንም ሆነማ በቀደም እርጎ አምጥተሃልኝ ተዚህ ተጫማው ጋር ያመጣልኝ እርጎ መርቅ ያለው አሁንን ያንኑ ጭማቂውን እጠጣለሁ። ጭማቂ ሲመጣ አሁን ጭማቂው አላለቀም አለ አይ አልጠጣም። እንዲህ በሐሙስ ቀን ጭማቂ አልጠጣም። በሐሙስ ቀንማ ጭማቂ አልጠጣም። ጾም ሊገባ ነው። ቅልጥም ቅቅል ነው የምበላው። ብላ እሰይ ብላ ብላ ብላ። አንተ ቸርነት ደህና ነው።
ቸርዬ ደህና ነው፣ ደህና ነው። ሰላም ብሎታል። ስራ እየሰራ ነው። አንተው ጋ ነው? አዎ አንተው ጋ አብራችሁ ናችሁ? አዎ ይሁን ይሁን ይሁን። መራቤቴ ቸርነት መራቤቴ፣ እናቱም አባቱም መራ ቤቴ እዚህ ሀገር የሉም። አንተም አካሉ በቃ ልክ ነው። እናቱም አባቱም እዛው መራቤቴ ናቸው። አንጀቴን በሉኝ፣ ተው ተው። እዚህ ሀገር አይደሉም። እናትና አባቱ ነግሮኛል። ሆድ ይብሰኛል፣ እንደዚህ አይበሉ። ሆድ ይብሰኛል፣ እምባዬ ይመጣል። ተው አይብስም። አንተ ይኸው አንድ ቤት ናችሁ። ወንድምህ ነው እሱን ለእኔ የተካህልኝ አምጥተህ አንተ አይደለም ቸርነትን አምጥተህ እኔ ሌላ ጋር በስራ ሊቀየር ነው ብለህ ቸርነትን አምጥተህ የተካህልኝ አንተ አይደለም። ይህ መብራቱ እንኳን ተበላሽቶ ቀጠለ። ቸርነት ይህም ስራ ነው፣ ራሱ ስራ ነው። ያበላል መብራት፣ ኮረንቲ መስራት። ይሄ እንትን የሆነ ተበጥሶ አንድ ሁለት ሶስት አራት እየሆናችሁ በግሩፕ እየሆናችሁ ወይም ደግሞ በግል የምትችሉ እኔ ነገ ነው ነገ ነው። እስካሁን አልጠየኩም፣ ግን ቢያንስ ጠንከር ያለ ደህና የቤተሰብ የልብስ ማሽን የልብስ ማጠቢያ ማሽን እስከ 25 ሺህ ብር ምናምን ይጠጋል። የምትችሉ ሰዎች ግዙላቸው። 0911112752 ዛሬ ስራ ነው ስራ ነው ብዬ በልቤ እያሰብኳቸው እየጠበቅኩ ነበረ። አሁን ጣው ደስ ሲል ወረድኩና እዛ ቆሜ እግዚአብሔርን ተመስገን ብዬ ስለ ጣው እዛ ቆሜ አሁን ወረድኩና ጸሎት አረጉልኝ። ጦርወት ያቺ ያን ጊዜ እንዳትዋሽ፣ ይኸው እመቤቴን እንዳትዋሽ ዘኬ፣ ይኸው እመቤቴ በእመቤቴ እንዳትዋሽ፣ ይኸው በእመቤቴ ያን ጊዜ ያልጋ ልብሱን በሻንጣ ይዛ የመጣችው መገናኛ ነው የምትነግደው፣ ልብስ ነው የምትነግደው ያልከኝ ነች እች ቻይኗ። አሁን ቻይኗ? ኧረ እሷ አይደለችም፣ እሷ ሌላ ነች። ቻይኗማ ሌላ ናት። ይህንን ጠይቅሃለሁ እያልኩ ቻይኗማ የኔዋ ናት። ያቺ ቻይናዋማ በጣም ገላ የሚለሰልሰው በጣም መወዳት እኮ ናት። ምንድን ነው ምሰርግልኝ? ዋናው ቅንጅናዋ ነው፣ ዋናው መልኳ ነው ዋናው። እሱ እሺ፣ እሷ መልኳን አይተህ እሳት መላሳ ጠጣ መልኳን እያየ ትጠግባለህ። ከንፈሯ ሳም እያደረግ ስራ ለምን አሰራም? ቻይና ፈረንጅ አይደለም? ቻይና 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 ፈረንጅ ናቸው። እኔ እንደው መልኳን ብቻ እንደዚህ እያየህ ከንፈሯን እየሳምክ ሳትበላ ሳትጠጣ ትጠግባለህ በመልኳ ብቻ? አዎ ዋናው ፍቅር ነው ዋናው። ቅር አለች። ምን ማሩን ልስጣችሁ? እኔም አረም አልበላም ምግብም አልበላም። በቻይናዋ ፍቅር ልቤ ድብን ነው ብሏል። አንድ ቀን ብቻ ነው፣ ሁለት ቀን ይዛት የመጣ አሁን ትመጣለች። እሱም አትናገር ተዘግታ እንዳለች ተነስታ ሄደች። ሁለት ቀን ይዛት መጣ አፏል እንደዚህ እንዳለች ሁለት ቀንም ተዘግታ እንደተዘጋይ ሰው አዳም ሰው መጥቶ እኔ ቤት አይገባም በቶላው በሽታ ምክንያት። ሰው መጥቶ እኔ ቤት አይገባም በቶላው በሽታ ምክንያት። እኛ ነን የከለከልነው። ወይ ሰው መጥቶ እኔ ቤት አይገባም። እኔ ሄጄ ሰው ቤት አይገባም። ይሄ ጉልበቴ አይራመድም። አፏን ክፍት አድርጋ ታጫውተኛለች እዛ አስና ብዬ እሷ ተዘግታ ቁጭ አለች። ጭራሽ ሞቶ የተገነዘ ሬሳ ሆና ቁጭ አለች። ሁለት ቀን ይዛት መጥተህ እኔ ታጫውተኛለች እንድታጫውተኝ። አሁን ደግሞ ምን አልኳት? ታጥሩ በርሱት ገቢ እና በጣም ቆንጆ ነው አልጋው፣ በጣም ቆንጆ ነው አልጋው። አሁን ለእርሶ የልብስ ማጠቢያ ማሽን ልንገዛሉት ነው። እዛ ውጭ ነው የሚቀመጠው፣ ቤት አይገባም። እሺ ማን ያጥባል? እኛን ና የምናጥበው። አንድ ሰው የልብስ ማጠቢያ ማሽን ይገዛሉታል ወይ? በማህበሩ ነው
እንዲገዙለት ገዝተው ሲያመጡ ደግሞ ይመርቆታል። እሺ ይመርቋቸዋል። እልሙን ፍቱልኝ አልክ። አሁን ለምሳሌ ተመጀመሪያ የነገርከኝን መስል ስጥ። አሁን እጫካ ውስጥ አልጋ ተዘርግቶ ነጭ አንሶላ ተነጥፎ ስምንት ሴቶች ስምንት ወንዶች አብሮኛል። ማህበር ነው እሱ። ማህበር ማለት በየቀበሌው የወጣት ማህበር አለ፣ የግለሰብ ማህበር አለ። የወጣት ማህበር ለብቻው፣ የግለሰብ የአባቶች የግለሰብ ማህበር ለብቻው አለ። ማህበር ነው እሱ። ማህበር ድርጅት ተደራጅ ነው። ልደራጅ አሁን በወጣት አንተ ወጣት ነው። በወጣት ማህበር ተደራጅ። ምን አገኛለሁ ተደራጅቼ? ምንም አላገኝም። የሀገሩን ጉዳይ ትማከራላችሁ፣ የሀገሩን ጉዳይ ታስተዳድራላችሁ በማህበር። የኢትዮጵያውን መሪ ነግሬዎታለሁ። ማን አልኮት? ማህበር የኢትዮጵያ መሪ ማን አልኮት? አንተ ወጣት ነህ። በአሁን ጊዜ ማን ነው? እሱ ሰምቻለሁ። ማን እኮ አያስቀይሱ። ማን አልኩት? ንገሩ። አያስቀይሱ። እሱን ቆይ ረስተውታል። እሱን እነግርሃለሁ። መሪውን እነግርሃለሁ። እስቲ ንገሩ። ፖለቲካ ያሉ ቀስ ብለው አንተ ዩኒቨርሲቲ ተምረሃል? ዩኒቨርሲቲ ትምህርት በበሩ በኩል አልፍ ያለው ዩኒቨርሲቲ ትምህርት ዲግሪ ጭና አሉ ወይ? የዩኒቨርሲቲ ትምህርት ዲግሪ አልኩ። አይ አልጫንኩም፣ ዲፕሎማ ነው የጫንኩት። ዲግሪ አልጫንኩም። አልተማርክም? ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ። ዩኒቨርሲቲ ተምረ ዲግሪ ጭነ ቢሆን ዋናው የማህበሩ መሪ ትሆን ነበር። ተምረህ ዩኒቨርሲቲ ትምህርት ተምረህ ዲግሪ ጭነ ቢሆን ዋናው መሪ ትሆን ነበር። መሪ